ሀበሻ ጀብዱ በአዶልፍ ፓርለሳክ ተርጓሚ ተጫነ ጀብሬ መኮንን አሳታሚ አዲስ አበባ ዩኒቨርሲቲ ፕሬስ ተራኪ ተፈሪ አለሙ የሀበሻ ጀብዱ እነዚህ አዲስ አበባ የሸገር ወሬኞች ልጁ በኮረም ከንጉሠ ነገሥቱ ጋር እንደተገናኘና በሰሜኑ የጦር ግንባር ስላሳየው ወደር ማይገኝለት ጀግንነት የደጃዝማችነት ማዕረግ ሰጡት፣ ሾሙት፣ ሸለሙት፣ እንደ ልጃቸው አቅፈው ሳሙ እያሉ ዐይን ያወጣ የውሸት ወሬ ሲያወሩ ተሰምተዋል። እርግጥ ንጉሠ ነገሥቱ ለልጁ ያላቸውን አድናቆት በእኛ በሰው አገር ሰዎች ፊት እንኳን ሳይደብቁ ተናግረዋል። ከዚያም አልፎ ሄቼ አንድ ፍሬ ደጃዝማች ከእኛም በላይ ጀብዱ እየሠራች እንደሆነ እንሰማለን ብለው በእኔ ፊት ተናግረዋል። ግን ንጉሠ ነገሥቱ እንኳን አቅፎ እንደወለዱት ልጃቸው ሊስሙት ቀርቶ ትክክለኛ ስሙ እንኳን ማን እንደሆነ ግምቱም የላቸውም። ለነገሩ ምናልባት ደጃዝማች አበራ ካሳ ያውቅ እንደሆነ እንጂ ሌላ የሚያቅ ማንም ትልቅ ሹም የለም። የሆነውን ትልቁ ቁም ነገር ሁላችንም በዚህ መልኩ የራያና የአዘቦቹ መሬት ተሻግረን በሰላም አዲስ አበባ ገብተናል። ተስፋ ቢስ ቀኖች የግዳጅ ፍጻሜ ጆስ ለደረሰብን ሽንፈት አዲስ አበባ ውስጥ መጀመሪያ የተረዳው ሰው የአዲስ አበባው ቴሌግራፊስት ነበር። አዎ የአዲስ አበባው ቴሌግራፊስት በተለመደው ሰዓት ከኛ ጋር ለመገናኘት ቢሞክርም የኛ ሬዲዮ ደንቁራ ነበር። ናም ያ ቆፍጣና ወጣት ቴሌግራፊስት በማይጨው የደረሰብንን ሽንፈት ለመረዳት ጊዜ አልፈጀበትም። የራስ ካሳ ጦር በተምቤን ሲሸነፍ የራስ ካሳም ሬዲዮ ደንቁራ ስለነበር ያ ልጅ በማይጨው መሸነፋችንን ተረድቶት ነበር። ከዚህ በተጨማሪ ከማይጨው ጦርነት ሽንፈት በኋላ ጃንሆይ አንድ የመጨረሻ ቴሌግራም ለእቴጌ መነን አስተላልፎ ነበር። በቴሌግራፋቸው መልእክት የእኛ ጀግኖቹና ታማኞቹ ወታደሮች በማይጨው የጦር አውድማ ወድቀዋል። ጀግኖቹን የመቅበሪያም ጊዜ አልነበረም። የተረፉትም በአብዛኛው ቆስለዋል የሚል ነበር። በዚች የጃንሆይ ቴሌግራፍ እቴጌ መነን የኢትዮጵያው ሰራዊት በማይጨው መሸነፉንና መረታቱን አውቀው ለወቅቱ የአዲስ አበባው መሪ ለሽማግሌው የጃንሆይ የውጭ ጉዳይ ሚኒስትር ለብላቴን ጌታ ሀሩይ ሳያስታውቁ አልቀረም መሰል ብላቴን ጌታ ሀሩይ አዲስ አበባ አደጋ ላይ እየወደቀች እንደሆነች ተረድተው በጦር ግንባር ካልተሰለፉት ሚኒስትሮቻቸው ጋር ሌሊቱን ሲመክሩ አድረው የኢትዮጵያ ዋና ከተማ ከአዲስ አበባ ወደ ነቀምቴ እንዲዛወር አደረጉ። አሁን የኢትዮጵያ ዋና ከተማ ነቀምት ናት። ብላቴን ጌታ ሀሩይን የኢትዮጵያን ዋና ከተማ ወደ ነቀምት እንዲያዛውሩ ያስገደዳቸው ምክንያት በማይጨው በኢትዮጵያው ሰራዊት ላይ ስለደረሰው ሽንፈት ያገኙት የተቆራረጠ ወሬ ብቻ ሳይሆን ሰሞኑን በአዲስ አበባ አናት ላይ የሚያንዣብቡት የጣሊያን የስለላ አውሮፕላኖች ጭምር ነገሩ ክፉ መሆኑን አሳምኗቸው ነው። የኢትዮጵያ ዋና ከተማ ውሎ ሳያድር ወደ ነቀምት እንዲዛወር ወስነው በጦር ሜዳ ካልዋሉ ሚኒስትሮቻቸው ጋር ለነቀምቴው ጉዞ ዝግጅት ጀመሩ። እንዲህ አዲስ አበባ አናት ላይ ቁጥራቸው በርከት ያሉ የስለላ አውሮፕላኖች ብቅ ባሉ ቁጥር የአዲስ አበባ ነዋሪዎች መላእክቱ በጠፋ ሁኔታ ተደናግጠው በየባህር ዛፍ ውስጥ ገብተው ሲደበቁ ሲሸሸጉ
የውጭ ዜጎች በየኤምባሲ ውስጥ ቀድሞ በተገነቡ ከአውሮፕላን ቦምብ ፍንዳታ መከላከያ ጉድጓዶች ውስጥ ይገቡ ነበር። የአዲስ አበባ ነዋሪዎች ስለ ጦርነቱ አስከፊነት ቅንጣት ያህል ግንዛቤ ያላቸው አይመስልም። ግንዛቤ ቢኖራቸው ኖሮ ከነዚያ የተረገሙ አውሮፕላኖች ጀግናውን የኢትዮጵያ ወታደር በመሸገበት ዋሻ ገደል ንደው ከነ ሕይወቱ ከቀበሩ እርጉሞች በባህር ዛፍ ጫካ ውስጥ ገብቶ መሸሸጉ ምንም ፋይዳ የሌለው ነገር መሆኑን በተረዱት በተገነዘቡት ነበር። የውጭ ዜጎች ኤምባሲዎች በግቢዎቻቸው ውስጥ ባስቆፈራቸው ከአየር ድብደባ መከላከያ ጉድጓዶች ውስጥ ለመግባት ሲራወጡ ስለ ጦርነቱ አስከፊነት ቢያንስ በመጠኑም ቢሆን የተረዱ ይመስላሉ። ይሄ ጭንቀትና ፍርሃት ግን ዋጋ ቢስ ነበር። እንዲህ በርከት ብለው በአዲስ አበባ አናት ላይ የሚያንዣብቡት አውሮፕላኖች በአዲስ አበባ ከተማ ላይ በቦምብ ምትክ ወረቀቶች ብቻ ነበር የበተኑት። እንዲህ ቀኑን ሙሉ ኢጣሊያን አውሮፕላኖች አዲስ አበባን እየዞሩ ኢጣሊያን ባንዲራዎችንና በአማርኛ የተጻፉ በራሪ ወረቀቶችን ሲበትኑ በየባህር ዛፉ ጫካ ውስጥ ገብቶ በፍርሃት ሲንቀጠቀጥ የዋለው ሰው ወደ የጎጆው መመለስ ጀመረ። ማርሻል ባዶሊዮ በበራሪ ወረቀቶቹ ለአዲስ አበባ ሕዝብ እንዲህ ሲል የሰላም ጥሪውን አስተላልፏል። የኢትዮጵያ ወታደሮች በአሸንጌ ሐይቅ ዙሪያ በተለይም በማይጨው እንዳይሆን ሆነው ስለተሸነፉ አዲስ አበባን ያለምንም ደም መፋሰስ እንዲያስረክቡና ይህንን የሰላም ጥሪ ተቀብለው በትላልቅ ሕንፃዎች አናት ላይ ባለ ሦስቱን ቀለም የጣሊያን ባንዲራ እንዲሰቅሉ ያዛል። መጋቢት 16 ቀን በአዲስ አበባ ነዋሪዎች መካከል በሰፊው ይወሩ ከነበሩት ትኩስ ወሬዎች መካከል ጣሊያኖች 3 ቀን ባልሞላ ጊዜ ውስጥ አዲስ አበባ ይገባሉ የምትለዋ ወሬ ትገኝበት ነበር። ምንም እንኳ ይቺ ወሬ የጣሊያን ሰላዮችና አዋሻኪዎች እጅ እንዳለባት ቢታወቅም የጣሊያኑ ጦር ከአዲስ አበባ ርቆ ያለና ሌት ተቀን መንገድ እየሠራ ስለሆነ ለሦስት ቀን ውስጥ እንኳን ባይሆን በቅርቡ አዲስ አበባ መድረሳቸው ጥርጥር የለውም። ይህችን የሦስት ቀኗን ወሬ አብዛኛዎቹ የአዲስ አበባ ሰዎች አላመኗትም ነበር። በተለይም የአምባላጌን ተራራ መንገድ አስቸጋሪነት አሳምረው የሚያውቁት ሰዎች ሽንጣቸውን ገትረው ሊሆን አይችልም ሲሉ ተከራከሩ። እነዚህ ሰዎች ያላወቁትና ያልተገለጠላቸው ነገር ቢኖር ጣሊያኖች አስቸጋሪውን የአምባላጌን ተራራ በድማሚት እያፈረሱና እየናዱ ጥርጊያ መንገድ እየሰሩ በፍጥነት መጓዝ መጀመራቸውን ነበር። በኋላ ላይ አልጋ ወራሹ ከጥቂት ወታደሮች ጋር ከደሴ ተመልሰው አዲስ አበባ ሲገቡ ሁሉም ሊሆን ይችላል ሲሉ አመኑ። በእነዚህ በማይታመኑ ቀኖች ማናቸውም የአዲስ አበባ ሰው የኢትዮጵያው ንጉሥ የት እንዳሉ እንኳን አያውቅም ነበር። እና ሁሉም በተለይም ወሬኞች ስለ ጃንሆይ የአርባ ቀን ዕድል እየፈጠሩ ሲያወሩና ሲተነብዩ የአዲስ አበባ ሕዝብ መላው ጠፍቶት ሲጨነቅና ሲጠበብ ቀድመው ከጦር ሜዳ የተመለሱ ወታደሮች የተለያዩ የስማ በለው ዐይነት ወሬዎች ይዘው አዲስ አበባ ገቡ። ከነዚህ ከጦር ሜዳ ከተመለሱ ወታደሮች መካከል አንዳንዶቹ ጃንሆይ ጦራቸውን እየመሩ የአሸንጌን ሐይቅ ሲሻገሩ በራያ ሽፍቶች ጥቃት ደርሶባቸው ጦራቸው ከፍተኛ ጉዳት ደርሶበት እሳቸውም በአሸንጌ ሐይቅ ወድቀዋል ሲሉ፣ ሌሎች ደግሞ ጃንሆይ በራያ ሽፍቶች ጥይት ተመተው ሲወድቁ በዓይኔ በብረቱ አይቻለሁ እያሉ ምስክርነታቸውን በመስጠታቸው አዲስ አበባ አሁን ሌላ አደጋ ላይ ለመውደቅ ተቃረበች።
በሰሜኑ የጦር ግንባር የጠላትን ጦር ገጥመው ሲዋጉ ሲመክቱና ሲከላከሉ ቆይተው በማይጨው ጦርነት ድል ተመተው ደይተውና ተርበው ወደ ትውልድ አገራቸውና መንደራቸው የሚመለሱት እነዚህ ጀግኖች አዲስ አበባ ሲገቡ አዲስ አበባዎች በወጉ እንደ ጀግና ከመቀበል ይልቅ እንደ ቀማኛና ሌባ ይቆጥሯቸው ጀመር። በዚህ ምክንያት እነዚህ ረሃብ ያንገላታቸውና የሽሽት ሩጫ ክፉኛ የጎዳቸው አንበሶች ቁጦችና ብስጮች መሆን ጀምረዋል። ይህም አዲስ አበባን ለሌላ አደጋ እየጋበዛት እየገፋፋት ነው። አዲስ አበባ በዚህ መልኩ አደጋ አርግዛ ቀኗን ስትጠብቅ በርካታ ጓዝ የተጫኑ አህዮችና ጋሰሶች ወደ ነቀምቴ መንገድ ጀመሩ። ይህ ማለት ደግሞ የኢትዮጵያ ዋና ከተማ በትክክል ወደ ነቀምት የተሸጋገረች ነው ማለት ነው። በርካታ አውሮፓውያን ገና ጦርነቱ ሊጀመር ግድም በጊዜ ወደ አገራቸው ሄደዋል። ወደ አገራቸው ያልሄዱት ጅቡቲ ተቀምጠው የሚሆነውን እየጠበቁ ናቸው። ሚያዝያ 18 እና ሚያዝያ 19 ቀን ጣሊያኖች በሶስት ቀን አዲስ አበባን እንደሚይዙ እርግጠኛ ነው እየተባለ በሰፊው ስለተወራ በአዲስ አበባ ያሉ በርካታ የውጭ አገር ዜጎች ጓዛቸውን እንኳን በቅጡ ሳይቋጥሩ ኮተታቸውን ጥለው በባቡር እንደ ከብት እየታጎሩ ወደ ጅቡቲ ፈረጠጡ። እንዲህ እግሬን አውጪኝ ከሚፈረጥጡት አመዛኞቹ ለጃንሆይ ወታደር ያሰለጥኑ የነበሩ መኮንኖች ነበሩ። እነዚህ መኮንኖች በንጉሠ ነገሥቱ ቤተ መንግሥት ከፍተኛ ገንዘብ እየተከፈላቸው የንጉሠ ነገሥቱን ጦር ሲያሰለጥኑ ለረጅም ዓመታት በኢትዮጵያ በተድላ ቢኖሩም ጦርነቱ ሲጀመር ግን እግራቸውን ከአዲስ አበባ አላነሱም ነበር። እንዲህ የቁርጧ ቀን ስትቃረብ ግን እግሬን አውጪኝ ወደ ጅቡቲ ፈረጠጡ። የንጉሠ ነገሥቱን ጦር ሲያሰለጥኑ እስከ መጨረሻው ቀን ድረስ ከሥራ ገበታቸው ላይ ሳይነሱ የመጣው ይምጣ ብለው በአዲስ አበባ የቀሩ ቢኖሩ የስዊድን ተወላጅ መኮንኖች ብቻ ነበሩ። የመጣው ይመጣል፣ ያበጠው ይፈነዳል እንጂ ከኢትዮጵያ አንወጣም ያሉ የውጭ ዜጎች የተለያዩ አገሮች ኤምባሲዎች ያቀረቡላቸውን ጊዜያዊ መጠለያ ተቀብለው ካናዳ ወጥተው በየኤምባሲው ጓሮ የድንኳን ከተማ ከትመው ተቀመጡ። አዎ፣ ኤምባሲዎች በአብዛኛው በትላልቅ የድንጋይ ግንቦች ከመገንባታቸውም በላይ በበርካታ ታጣቂዎች ሌት ተቀን ይጠበቁ ነበር። በፈረንሳይ ኤምባሲ ከፈረንሳውያን በተጨማሪ ቼኮስሎቫኮች፣ ፖላንዶች፣ ሩሲያውያን፣ ግሪኮችና ሌሎችም አገር ዜጎች ስደት ገብተው ያንን በአበባ ያጌጠና የተሽቆጠቆጠ ግቢ ወደ ትልቅ የድንኳን ከተማነት ለወጡት። ይቺ በፈረንሳይ ኤምባሲ ግዛት የተከተመች የስደት የድንኳን ከተማ ምናልባት ጣሊያኖች አዲስ አበባ ቢገቡና ጥቃት ለመሰንዘር ቢሞክሩ ይህን መሰሉን ጥቃት ለመከላከል ከተሰለፉት አልሞ ተኳሽ የሴኔጋል ወታደሮች በተጨማሪ በድንኳን ከተማ በስደት የሚኖሩት ወንድ ሴት ሳይባል ከኤምባሲው መሳሪያ ታድሏቸው ሁሉም በተጠንቀቅ ቆመዋል። ይቺ በኤምባሲዋ ግቢ ውስጥ ያለች ትንሽ ጦር በመጠኑም ቢሆን ዓለም አቀፋዊነት ያላት ጦር ትመስል ነበር። ጣሊያን ጦር እንደ ተወራለት በሶስት ቀን አዲስ አበባ ባይገባም አዲስ አበባ አፋፍ ላይ ግን ደርሶ ነበር።
አዲስ አበባን ቀድሞ ሄዶ እንዲይዝ የታዘዘው የጣሊያን ጦር ከደሴ የተነሳው ሚያዝያ 24 ቀን ነበር። አራት ቀን ቀደም ብሎ ሚያዝያ 20 ቀን ማርሻል ባዶሊዮ ዋና የጦር መምሪያውን ከመቀሌ ነቅሎ ደሴ ከተከለና ከሰፈረ ከአራት ቀን በኋላ ክፍለ ጦሩን አዲስ አበባን እንዲይዝ አዞ ላከው። እንዲህ የጣሊያኑ ጦር ያለ ብዙ ከልካይና አጋጅ አዲስ አበባን ለመያዝ እየገሰገሰ ወደ አዲስ አበባ ሲቃረብ ቢያንስ አዲስ አበባን ከጠላት ጦር ለመከላከልና የጣሊያኑን ጦር መንገድ ላይ አግዶ ከማይጮ ተበትኖ ወደ አዲስ አበባ የሚመጣውን ጦር ዕድል ለመስጠት የመጨረሻ ሙከራ ለማድረግ በተወሰኑ ጀግኖች ወደ 5000 ገደማ የሚሆኑ ወታደሮችን ያቀፈ አነስተኛ ጦር በአጭር ጊዜ ውስጥ ተዘጋጅቶ አዲስ አበባን ለመከላከል ከአዲስ አበባ ተነስቶ ወጣ። ይሄ ወደ 5000 ገደማ የሚሆኑ ጦር የተሰበሰበው ከወለታ ወታደራዊ ትምህርት ቤት ተማሪዎች፣ ከንጉሠ ነገሥቱ የቤተ መንግሥት ታጣቂ አሽከሮች፣ ከጦር ግንባር ከተመለሱ በአዲስ አበባ ዙሪያ ካሉና እንዲሁ አዲስ አበባ ውስጥ ከሚንገላወዱ ወዶ ገባዎች ሲሆን የዚህ ጦር መስራችና መሪ በሆነው ስዊድናዊ መኮንን ጦሩ እየተመራ ወደ ጣር ማበር ገሰገሰ። ይቺ ወሳኝ የሆነች ቦታ ግን ገና ድሮ በጣሊያኖች እጅ ወድቃ ነበር። ከጣር ማበር በኋላ የጣሊያኑ ጦር ወደ አዲስ አበባ ያደረገው ጉዞ ግን በሁለመናው ወታደራዊ ሰልፍ ይመስል ነበር። የመጀመሪያው ሜካናይዝድ ጦር 1725 ተሽከርካሪዎችን ይዞ በጣር ማበር በኩል አድርጎ በደብረ ብርሃን አልፎ ወደ አዲስ አበባ ያለ ችግር ገሰገሰ። ሦስተኛው ክፍለ ጦር ደግሞ በአስቸጋሪው መንገድ በፍቼ በኩል ወደ አዲስ አበባ ሄደ። በዚህ መልኩ ወደ አዲስ አበባ የሚጎርፈውን የጠላት ጦር ሊያቆሙ የሞከረ ምንም ኃይል አልነበረም። የአዲስ አበባ መንገድ ክፍት ናት።